ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ከዚህ በፊት የዚህን 4 ማዕዘን ዳንቴል አሰራር አሳይቻችሁ ነበረ። እኔ ዛሬ ለትራስ ልብስ እንዴት እንደምጠቀመው አሳያችኋለሁኝ። እንደምትወዱት ተስፋ አድርጋለሁ። መልካም ቆይታ። እንደምታዩት እንደዚህ ተመሳሳይ 4 ማዕዘን 2 ዳንቴል ነው የሰራሁት። ይሄኛው ዳርዳሩ ላይ በወይን ጠጅ ብቻ ነው የጠረስኩት። ይሄኛውን ትንሽ ለየት አድርጌዋለሁ። በጀርባው በኩል ሌላ ዲዛይን ማነው ሌላ ከለር እንዲሰጠው ብዬ ይሄንን ሁለቱን እናጋጥምና እንሰፋለን እና እንደዚህ ባዶ እንደዚህ አዘጋጅተን ትራስ እኔ ቤቴ ውስጥ ነው ዝም ብዬ ስፖንጆቹን ገዝቼ እንደዚህ በነጩ ከሰፋሁት በኋላ የትራስ ጨርቆቹን ራሴ እየሰፋው ነው የምጠቀምበት። ከሰፋሁኝ በኋላ ይሄን አስገብቼ ምን አይነት ውጤት እንደሚሰጠን አሳያችኋለሁ። ይሄንን ከፈለጋችሁ በኪሮሽ በሁለቱም በኩል ጋር የኛውን በጀርባው ያለው ከለር ነው። ይሄንን በኪሮሽ ማጋጠም ትችላላችሁ። እኔ ግን በመርፌ ነው የምሰፋው። እንደዚህ ክርና መርፌ ካዘጋጃችሁ በኋላ እኔ ይሄኛውን ከለር ክር የምጠቀመው ይሄ ከለር እዚህኛው ላይ ስላለ ማለት ነው። እዚህ ጋርና እዚህ ጋር ከለሩ የተለያየ ነው፣ ግን በሁለቱም በኩል ይሄ ከለር ስላለ ነው የምጠቀመው። እናንተ በፈለጋችሁት የከለር ምርጫችሁ ልትጠቀሙ ትችላላችሁ፣ ስራውንም ማለት ነው። የዚህን አሰራር የምትፈልጉ ልጆች ኮመንት መስጫው ቦታ ላይ ሊንኩን አስቀምጥላችኋለሁ። ከዚህ በፊት የሰራሁት ቪዲዮ ነው። ከዛ እነዚህ ሹሩባ በሚመስሉት ትክክል ሄደን መርፊያችንን እናስገባለን። ከዛ በዚህኛው ጋም ባለው በሹሩባ በምትመስለው በኩል እንደዚህ መርፊያችንን እናስገባና ከክሩ ጋር ማለት ነው እንደዚህ አንድ ጊዜ እንቋጥረዋለን። ሁለት ጊዜ ጠበቅ እንዲል ስራችን ይሄ የተቋጠረውን ወደ ውስጥ እንደዚህ መተው ትችላላችሁ። ከውስጥ በኩል ስለሆነ ወጥቶ ብዙም ስራችን ላይ አይረብሸንም። ከዛ እነዚህ ሹሩባ ባሉበት ሹሩባ በሚመስል ባሉበት ውስጥ እንደዚህ እያስገባን እኩል የሆነ 4 ማዕዘን ዳንቴል ነው መስራት ያለባችሁ። በዚህኛው ዲዛይን ብቻ ሳይሆን በሌላ በተለያየ ዲዛይኖች ዳንቴል እየሰራን በአራት ማዕዘን የትራስ ልብሶችን መስራት እንችላለን። የተለያዩ ዳንቴል የሰራሁባቸው ትራሶች አሉ። መጨረሻ ላይ አሳያችኋለሁኝ። እንደዚህ ማናው ሹሩባውን እየተከተልን ስንሰራ እንደዚህ እንደምታዩት ምንም ነገር አያሳይም። እንደዚህ እያደረግን 4 ማዕዘኑን ሙሉን እንሰራለን። ሙሉን ሳይሆን በዚህ ይቅርታ፣ በዚህኛው ጋር አንድ ኪስ እንደዚህ ያለውን ትተን ማለት ነው። ይሄኛውን እንደዚህ ይሄኛውን ሳይድ ስጨርሰው ማለት ነው ልክ እንደምታዩት እንደዚህ ነው የሚሆነው። ምንም አይነት የሰፋንበት ክር ከለሩ በፈለጋችሁትን ብታደርጉት ትንሽ ወጣ ብሎ ከታየም እላዩ ላይ ባለው ክር ማች ስለሚሆን ችግር የለውም። ግን እንደዚህ አጥብቄ ስለምሰፋው ከለሩ ምንም አይታይም፣ የሰፋሁበት ከለር ክር ማለት ነው። እንደዚህ አድርጌ ሁለቱን ዙር ተጨማሪ ከሰፋሁኝ በኋላ በድጋሚ እንገናኛለን። እንደዚህ በሶስቱም በኩል ከሰፋ ነው በኋላ በዚህና በዚህ ጋር ማለት ነው። በዚህ የተወሰነች እንደዚህ ሰፍቼ ይሄን ትቸዋለሁኝ ትራሱን ለማስገባት እንዲመቸኝ ማለት ነው።
ይሄ ትራስ ውስጡ የከተትኩት ስፖንጅ ነው፣ ጥጥ አይደለም። ይሄ የስፖንጅ ቁርጥራጭ የለም። ሌላ ጊዜ እንዴት እንደምንሰፋ ፍላጎት ካላችሁ እሰራላችኋለሁ ቪዲዮ። ቀላል ነው። እሱን አስገባለሁኝ። እንደዚህ ካስገባሁት በኋላ ውስጡ በደንብ እንደዚህ አስተካክላለሁኝ። ከፍ አድርጌ ላሳያችሁ። እንደዚህ ካስተካከላችሁ በኋላ ቆንጆ ይሆናል። ከዛ ይሄ የተረፈንን በዚህ በኩል ክፍተት የተውንበትን ድጋሚ ግጥም አድርገን እንሰፋዋለን። እንደዚህ አድርገን እስከ መጨረሻው እንሰፋና እንቆርጣለን ማለት ነው። እቺ የመጨረሻዬ ነች። ከዛ እዚች ጋር መጀመሪያ ላይ የተረፈችኝ ክር ነበረች። እሷን እንደዚህ ቋጥርና ሁለት ጊዜ እንደዚህ ድብን አድርጌ ቋጥረዋለሁኝ። ይሄንን እኔ አልፈታውም፣ እንዳሳየኋችሁ ውስጡ ያለው ጥጥ ሳይሆን ስፖንጅ ስለሆነ ዳንቴሉ ማነው ከቨሩ በሲቆሽሽ ማስታጠቢያ ውስጥ ኦሞ አድርጌ እዛ ውስጥ ነው አድርጌ የማጥበው። ማነው ዚፕም ምንም አላስገባበትም፣ ጥጥ ስላልሆነ እንትኑ ፎርሙም አይበላሽም፣ ቶሎ የመድረቅ ባህሪ ስላለው ማለት ነው። በጥጥ ከሆነ ግን የውስጡን የምንሰራው በዚፕ ብናደርገው ተመራጭነት ይኖረዋል። እንደዚህ እንደምታዩት ቆንጅዬ ትራስ ይሰጠናል፣ ያምራል። በሁለት በሁለት እያደረግን እየሰራን ቤታችን ልናስውብ እንችላለን። እንደዚህ እንደምታዩትም በቁርጥራጭ ዳንቴሎች እንደዚህ ገጣጥመን በአራት ማዕዘን ካደረግን በኋላ እንደዚህም ትራስ መስራት እንችላለን። እንደገና እንደዚህ ሙሉውን የሰራሁት አለ። የዚህን ዲዛይን ምናልባት ሌላ ጊዜ ላሳያችሁ እችላለሁኝ። እንደዚህ በሁለቱም ጋር አድርገን ግጥም አድርገን ሰፍተ ነው ለትራሶቻችን ልንጠቀምበት እንችላለን። ለዛሬ ይዤላችሁ የመጣሁት እንደዚህ በቀላሉ የሚሰሩ ትራሶችን ላሳያችሁ ነው። እንደወደዳችሁት ተስፋ አደርጋለሁኝ። ባላችሁበት ሰላም፣ ጤና፣ ፍቅርን አምላክ ያድልልን። ለሚቀጥለው በሰላም ያገናኛል። ሰላም።